በምረቃ ስነ ስርዓቱ ላይ የተገኙት የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ እንደገለጹት ትምህርት ቤቶች ምቹ የመማሪያ አካባቢ በማድረግ ተማሪዎች የተሻለ ውጤት እንዲያስመዘግቡ እየተሰራ ይገኛል። በእለቱ የተመረቀው ትምህርት ቤት ለተማሪዎች ምቹ የማድረግ ስራ ለውጤታማነቱ አስተዋጽኦ ከፍተኛ ነው ብለዋል። በሚቀጥለው 5 ዓመታት ጊዜ ውስጥ ሁሉም ትምህርት ቤቶች ደረጃቸውን የጠበቀ መሆን አለባቸው በሚል የተሰራ ስራ ነው። ስለዚህ እኛም አምና ሰፊ ስራ ተሰርቷል፣ በዚህ ዓመትም ይቀጥላል ማለት ነው። የትምህርት ጥራትን ለማሻሻል ከቅድመ መደበኛ ጀምሮ የሚሰራው ስራም በመደገፍ የተማሪዎችን ቁጥርና ውጤት ለማሻሻል የሁሉም መረባረብ እንደሚያስፈልግ ገልጸዋል። በወረዳው ያሉት ቤቶች በሙሉ ደረጃቸውን ማሻሻል አለብን ከተባለ በመንግስት አቅም ብቻ የሚሰራ አይደለም፣ እንደውም በአብዛኛው በህዝባችን ነው መሰራት አለበት። ሌላውን አካል እንጠብቃለን፣ ብዙ ጊዜ ይፈጅብናል ይሄ ነገር ለማሻሻል። ስለዚህ ግን በእኛው አቅም ትልቁ አቅማችን እኛው ነን። እኛ ከተጋገዝን አካባቢያችን መቀየር ይችላል ብለን ከተነሳን የአካባቢ ችግር መፍታት የሚያስችል አቅም አለ። በእኛ ደረጃ እቅድ ይዘን እንሰራለን። አክለውም የትምህርት ቤቶች ደረጃን ለማሻሻልና የትምህርት ቁሳቁስን ለማሟላት ሁሉም አሻራውን ሊያሳርፍ እንደሚገባ አስረድተዋል። የአበሽጌ ወረዳ ዋና አስተዳዳሪ አቶ ካሱ ጁሃር በበኩላቸው ትምህርት ለሀገር ሁለንተናዊ እድገት የሚያበረክተው አስተዋጽኦ ከፍተኛ በመሆኑ እንደ ሀገር ብሎም እንደ ወረዳ ጥራት ያለው ትምህርት ለሁሉም ለማድረግ እየተሰራ መሆኑን ገልጸዋል። ጥረቱን ከግብ ለማድረስ የሁሉም እገዛ እንደሚጠይቅ የተናገሩት አቶ ካሱ በታችኛው ገራባ አንደኛ ደረጃ ትምህርት ቤት በአቶ ዮሐንስ ኃይሌ ኮንስትራክሽን ድርጅት ድጋፍ የተገነቡት መማሪያ ክፍሎች ከ5 ሚሊዮን ብር በላይ የወጣባቸው መሆኑን ገልጸው ተግባሩ ለሌሎች ባለሀብቶች አርአያነት ያለው ነውም ብለዋል። ቀላይ ግንባታው ተጠናቆ የምናስመርቀው ይህ የታችኛው ገራባ ትምህርት ቤት ለአካባቢው ልማት ቀና አመለካከትና ተቆርቋሪነት ስሜት ባላቸው በአቶ ዮሐንስ ኃይሌ አማካኝነት የተገነባና ለማህበረሰባችን ወርቃማ ስጦታ ተደርጎ የተበረከተ ትምህርት ቤት 5.2 ሚሊዮን ብር አጠቃላይ ግንባታ በመዋል ንዋይ የፈሰሰበት ሲሆን 4 ክፍሎችና 2 ብሎኮች የያዘ ነው። የአበሽጌ ወረዳ ትምህርት ቤቶች ጽህፈት ቤት ኃላፊ አቶ እንግዳ ጥሩን እንደተናገሩት በበጀት ዓመቱ ለትምህርት ንቅናቄ ተግባር ከ24 ሚሊዮን ብር በላይ ስራ ለማከናወን ታቅዶ እየተሰራ መሆኑን ጠቁመው በአቶ ዮሐንስ ኃይሌ የተገነቡ መማሪያ ክፍሎችና የትምህርት ቁሳቁስ ድጋፍ የትምህርት ቤቱን ደረጃ እንዲሁም የተማሪዎችን ውጤት ለማሻሻል አስተዋጽኦ ከፍተኛ ነው ብለዋል። በአቶ ዮሐንስ ኃይሌ አማካኝነት ተገንብቶ የሚመረቀው የተማሪዎች የክፍል ትምህርታ የሚያው በማስተካከል ከፍተኛ አስተዋጽኦ ያለው እንዲሁም በተማሪዎች ውጤትና ስነ ምግባር መሻሻል ላይ ከፍተኛ አስተዋጽኦ የሚያደርግ የትምህርት ቤቱን ደረጃ የሚያሻሽልና ግንባታውን በስታንዳርዱ መሰረት የተገነባ እንዲሁም ተጨማሪ መጽሐፎች፣ መቀመጫ ወንበር፣ ሰሌዳ ያለው በመሆኑ ለዚህ ትልቅ ስራ ላቅ ያለ ምስጋና እንድታቀርቡልን በአክብሮት ጠይቃለሁ። የመማሪያ ክፍሎችን በመገንባትና የመማሪያ ቁሳቁስን በማቅረብ ለታችኛው ገራባ አንደኛ ደረጃ ትምህርት ቤት እገዛ ያደረጉት አቶ ዮሐንስ ኃይሌ እንደገለጹት በስራ አጋጣሚ በትምህርት ቤቱ ሲያልፉ ተማሪዎች ምቹ ባልሆኑ ክፍሎች ሲማሩ በማየታቸው ይህንን ድጋፍ እንዲያደርጉ መነሳሳታቸውን ተናግረዋል። ስፔሻላይዝድ ሆስፒታል ለዛ አካባቢ ስለምሰራ በአጋጣሚ ሳልፋ የሁት ስለዚህ የትምህርት ቤት ህጻናቶቹ ይማሩበት የነበረው ትምህርት ቤት በጣም የወዳደቀ ስለሆነ ይህን ብሰራ ትክክል ነው ብዬ ነው ለመስራት የተነሳሳሁት ማለት ነው። ስላየሁት ነው የሰራሁት። ለትምህርት ቤቱ ባደረጉት የቁሳቁስ ድጋፍ በህብረተሰቡ የተፈጠረው ደስታ እንዳስደሰታቸው ገልጸው በቀጣይም ተደጋግፈን የድርሻችንን እንወጣ ብሏል አቶ ዮሐንስ። እነዚህ ተማሪዎች ቀደም ብለን ወደ ግቢው ስንገባ ሲሆኑ የነበረው ነገር ሲታይ፣ የመማር ፍላጎታቸው ምን ያህል ጥግ እንደደረሰ ሲታይ፣ ምናልባት በእኔ መጠነኛ አስተዋጽኦ ደግሞ ከዚህ ከሚማረው ተማሪ መሀል አንድ ለሀገር ደግሞ የሚጠቅም የሀገሪቷን ትልቅ ጉዳይ የሚፈታም ሊወጣ ይችል በብዛት አለመደረጉ ስህተት ነው። በዛ ቢል ለእያንዳንዱ አካባቢ እንዲሁ በዛ ብንል የማህበረሰቡን ችግር በርቀት ልንፈታው እንችላለን። የትምህርት ቤቱ ተማሪዎችና የተማሪ ወላጆች የመማሪያ ክፍሎቹ በምቹ መማሪያ ክፍሎች በመቀየራቸው መደሰታቸውን ገልጸው ተማሪዎች ደረጃቸውን በጠበቁ ክፍሎች እንዲማሩ ሁሉም የበኩሉን እንዲወጣ ይገባልን ብለዋል።